በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንኳን ለ2017 ዓመተ ምህረት በሰላም አደረሳችሁ አደረሰን። ዘመንን የሚሰጥ አምላካችን እግዚአብሔር ስሙ ለዘላለም የተባረከ ይሁን። በመጽሐፍ ቅዱስ መዝሙር 64 በቅንፍ ቁጥር 11 ላይ በቸርነትህ ዓመትን ታቀዳጃለህ ምድረ በዳው ምስብን ይጠግባል። እግዚአብሔር አምላክ ለእያንዳንዱ ሰው ዘመንን ሰጥቷል በቸርነቱ እንደ ቸርነቱ መጠን። ስለዚህ እግዚአብሔርን የምናመሰግንበት ዘመን የምናመሰግንበት ዓመት እንዲሆንልን ለመላው ኢትዮጵያውያን መልካም ምኞቴን መግለጽ ፈልጋለሁኝ። ሁለተኛ የሐመረ ወንጌል ዘኢትዮጵያ አባላትና አገልጋዮች በመላው ኢትዮጵያ ያላችሁ እንኳን አደረሳችሁ ለማለት እወዳለሁ። እናንተም በእያላችሁበት መልካም ያገልግሎት ዘመን እግዚአብሔርን በጽድቅና በቅድስና የምታመልኩበት የምታገለግሉበት ዘመን እንዲሆንላችሁ መልካም ምኞቴን ማስተላለፍ እፈልጋለሁ። ሶስተኛ የሐመረ ወንጌል ዘኢትዮጵያ የሲኖዶስ አባላት በመላ ኢትዮጵያ ያላችሁ እንኳን ለ2017 ዓመተ ምህረት በሰላም አደረሳችሁ አደረሰን እያልኩኝ መልካም ያገልግሎት ዘመን እንዲሆንላችሁ እመኛለሁኝ። እግዚአብሔር አምላክ ይባርካችሁ። እንዲሁም ሐመረ ወንጌል ዘኢትዮጵያን የምታግዙ የምትረዱ በአገልግሎታችን ስኬታማና ፍሬያማ እንድንሆን በጸሎት በመክር እንዲሁም አቅማችሁ በሚመጥነው ልክ ያገዛችሁን ስላላችሁ ወንድሞቻችን ሁሉ እንኳን በሰላም ወደ 2017 ዓመተ ምህረት አደረሳችሁ ማለት ፈልጋለሁኝ። መልካም ያገልግሎት ዘመን መልካም የሥራ ዘመን እንዲሆን እመኛለሁኝ። እግዚአብሔር አምላክ አገልግሎታችሁን ይባርክ።